እድልም ተስፋ ማለኝ ብዬ አስባለሁ በአገራችን ሁኔታ ግን ምንድነው ብዙ ጊዜ ወጀብ ይሆናል ማለት ያንሳፈናል ሊሆን ነገር ሲመጣ አለ አይደል ይሁን ነገራችንን የነካው ይመስለናል ምናምን ምናምንና ነገሩን በርጋታ አለ አይደል እርግጥ ብሎ ማየት እና ሐሳብ ማዋጣት ወደ መፍትሄ ሐሳብ መሄድ ምናምን ላይ ሁላችንም بنተጋገዝ بنተባበር ብዙ ነገሮችን መቅረፍ እንችላለን ልክ የብርና የሳንቲም አለ አይደል ፍራንክ አለ አይደል የሆነ አሁን ኪሲዮስታውን አሉ ሳንቲሞች እነሱ እንዲህ ይጮሃሉ ለምሳሌ ግርግር ወይም ደሞ ጩኸት ሰውን ይሰበስባል አይደል ዝም ያለ ሰው ግን ዝም ያለ ነገር ማለት ዋጋው አይለኛ ነው ግን አይታይም አይሰማም ልክ እንደዛው ነው እኔም ዲፍን ብር ዲፍን ሲሆን የወረቀቱ ብር እሺ ልበልሽ እናምን በጣም ቫልዩ አለው ግን እንትን አይልም 50 ሳንቲም ስሙን እናምን ግን እንዲ ስታረጊ ቋ ይላል እናምንና ይጣራሻል ይጣራሻል ገብቶሻል ሁሉም ሰው አንደበት አመለካከት የለውም ሁሉም ሰው የሚወደውን ያቃል እኔ ማድገበት ማበረሰብ ይሆን አይነት ቢሆን እኔ የዛ አይነት አስተሳሰብ ላይኖርኝ ይችላል ግለሰብ ዋላ እሱ እንትና እንዲ ያደረገ ነው ማለት ያለብሽ እንጃ በማስ ሲሆን የሆነ ነገር ሲሆን ብዙ ምናጣቸው ነገሮች አሉ አው ብቻችን ነው መንቀረው በነገራችን ላይ ይሄ የብሄር ሐሳብ ምናምን ምንድነው የሆነ የሚያሰባስበን የሆነ ሐሳብ ይኖራል ከዛ እሱ ሐሳብ ያልቀብንና አዲስ ሐሳብ እንፈልጋለን አዲስ ሐሳብ ስንፈልግ ደግሞ ከተሰበሰብነው እናንሳለን ከተሰበሰብነው ማለት ዝም ብሎ አላለ ያንን ሐሳብ ደግፎ ይመጣል ያኛው ሐሳብ ወርድ ስለከሰመ ሌላ አዲስ ሐሳብ ነው የምፈጥረው ለዚህ ሐሳብ ደግሞ የሚሆነ ሌላ ሰው እንፈልጋለን ከፍቶሻል ለዚህ ሌላ ሐሳብ ደግሞ ብዙ ሰው አላል ምን ጥለውን እንጥልና የሆነ ትንሽ እናስቀርና ከዛ አያርፍም ልባችን ደግሞ አዲስ ፓዝ መፍጠር እንፈልጋለን እሱን መፍጠር ደግሞ ስናስብ እያነስን ብቻችን ነው የምንቀረው ከፍቶሻል ብዙ ጊዜ የምታወሪው ለምሳሌ የሚታየው ነው አይደል ወይ የሚታየው ነው እንጂ እኛ ስለ መከባበር ሴቶቻችንና ተብሎ ያቃል ይሁን ለማት አብረን እንደኖርን ተነጋግረና ያቃል ለምንድነው ይሁን ለማት አብረን ይኖርነው ተባብለና ያቃል ይሁን ለማት ተዋደነስና ያቃል ይሁን ለማት ተዋልደነስና ያቃል ነው ተባብለናል ግን አንድ አመት የሆነ ነገር ሲፈጠር ለምንድነውኛ ያቃተን ለምንድነውኛ ማንዋደደው ለምንድነውኛ ማንስማማው ብለን አንድ ቀኗ ነው ምናወራው ብዙ ጊዜ አሁን ነጭ ወረቀት ላይ የሚታዩ ተቆር ያለው አላል የጋራ ታሪካችን አላል አይደለ እሴቶቻችን ምናምን አይታዩንም አይታየንም በቃ እሱ ላይ ነው ፎከስ የምናረገውና እስከዛሬ የኖርንበት እስከዛሬ አብሮን ያኖረን ኢትዮጵያ ነው ማለት ጠብቆ ያኖረውን ነገር ትልቁን ነገር ዘግተናል እጃችን ላይ የነበረውን ነገርና ወደ ኋላ ምናየው መልካሙ ስላል ሆነ መሰለኝ ትንሽ ፈተሽ ማረግ ምናምን ያስፈልጋል ብዙ ነገር ይነካል አሁን ደሞ ብዙ ነገር ይነካል አ ብዙ ነገር ይነካል እኮ አሁን ህልም በተለይ ህልም ደስ ይለኛል ሰው ያለ ሐሳብ መኖር የለበትም በያስባሉ ያለ ህልሙ ምናምን ህልሙ ላይ ፎከስ ያረግ እዚህ ጋር የሚሆነው ለምሳሌ አሁን እኛ እየተነታረክን ነው አይደል ህልም ካለሽ ግን ማለት ነው ትተያለሽ እዚህ ጋር እዚህንሽ ነው እኔ ትልቅ ህልም ስለሆነ ያለኝ እኔ እዚህ ጋር እኔ ቦታ አይደለም ብላም ብለሽ ወደ ህልምሽ ቦታ ትጥጂ ታበርጃለሽ አንደኛው መሆነሽን ታቆሚያለሽ ገብቶሻል የምታዋጫው አለ አንሳብ እዚህ ጋር የምታዋጩት ወኛ ወደዛ ይሄዳል ወደ ህልምሽ ቦታ በቃ ትጓያለሽ ሰው ህልሙ ህልም ያስፈልገዋል በደንብ ህልም ሐሳብ አለ አይደል ለምሳሌ ሐሳብ ካለሽ አንቺ ለምትሮጭበት ሐሳብ ታቂዋለሽ ከማንም ጋር አትቀላቀይም ለለምሽ ትኖሪያለሽ አ የሆነ ነገር አበርክቼ ማለፍ ፈልጋለሁ ታያለሽ ምናምንና ስለያዝሽው ሐሳብ ትጠነቀቂያለሽ ሐሳብ ይዝም ብሎ እንዳይባክን ታደርጊያለሽ ማረፊያውን ታመቻችለታለሽ እዚች ጋር አይቆይ ዝቅብ ይግድ የለም ይሄ ቀን ያልፋል ምናምን ትባባያለሽ ደን ማግን ካለ የትኛው ቀን ነው ቀኑ እምነትስ ምንድነው በጣም አሁን በጣም ወደው ዳይ ወደ ስራ ነው እንደውም አይተሽዋል ዳይ ወደ ስራ አ በጣም ደስ ይለኛል ሁሉም ተኩሳቱ ስለሆነ ስለ ሀገር ጉዳይ ይወራል እዚህ ቤት ስለምናም ከዛ ሳንሰራ ሰዓቱ ያልፍና ይመሻል ቻው ተባብለን ለያያለን እና እሷን ያደረኩበት ምክንያት ምንድነው ሐሳብ ማጣዋጣ ከሆነ ወደ ስራ በቃ ታቻይሽ የምትለው ከሌለ ዝም በል
ምንለው ነገር ከሌለ ምናዋጣው ነገር ከሌለ በቃ ዝም ብለን እኛ በሚያምርብን በምንችለው ሁሉ ማላረድ በሌላ ሰው ስራም እየገባ ነው አይደል ባለው እኔ መሮጥ አልችልም እንደ ኃይሌ ኃይሌ እንደኔ መስፈን አይችልም እንደሌላው ሰው ደግሞ እኔ ሀገር መምራት አልችልም ሀገር የሚመራው ሰው እንደኔ መጫወት አይችልም እንደኔ ግጥም መስራት አይችልም እንደኔ ዜማ መስራት አይችልም ስለዛ ግን በጣም በየመስካችን አሪፍ ነገር መፍጠር እንችላለን ሀገር የሚመራው ጥሩ ካረገ እኔ ደግሞ በጣም ሰቅዬ ሙዚቃዬን እየሰራው በቀን በቀን አዲስ ነገር ክሬት እያደረኩኝ መስጠት እንችላለን ለዚህ ዳይ ወደ ስራ ነው ዳይ ወደ ስራ በቃ ምን ነው ከሌለ ዝም ማለት ነው በቃ ነገ ያስፈራል ምክንያቱም ምንድነው እኔ በነገ በጣም አምናለሁ ተስፋ አለ የተሻለ ቀን አለ ዛሬ የሚያስፈራ ቢመስልም ግን ጥሩ ይሆናል ነገ ዛሬ ማቅላየው እናላለ ማጥላየው ነው ሰው ነገ ወጣለው ብሎ ያስባል ይጨነቃል ጃጅም ያወጣውን ተስፋ እጁን ይናፍቃል